ይሄ ጠላ በምን ተጠመቀ? የተጠመቀበት ዘዴ እንደገና ደግሞ እህሉ ለየት ያለ የጠላ እህል ጤናማ በጣም ለሰውነታችን የሚስማማ የጠላ አይነት ነው ትወዱታላችሁ እስከመጨረሻ ቪዲዮውን ይዩት ሰላም ሰላም እንዴት ናችሁ? እኔ ሉል እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? በመላው ላይ የምትኖሩ ኢትዮጵያኖች ኤርትራያኖች በሙሉ ሰላም ናችሁ? እኔ ክብር ለእናትና ልጅ በጣም ደህና ነኝ። እንግዲህ ዛሬ በአዲስ ስራ በአዲስ ቪዲዮ መጥቻለሁ። እንግዲህ ቪዲዮውን እስከመጨረሻ አይታችሁ ወደዳችሁት ላይክ በማድረግ እንዲሁም ሐሳብ አስተያየታችሁን ጥያቄያችሁን ካላችሁ በኮሜንት ስር በማስቀመጥ ትጠይቁኝ ሐሳባችሁን ትገልጹልኝ የእናንተ ሐሳብ እኔን ሊለውጠኛል ያሳድገኛልና ሐሳባችሁ አይለይ ነው ምለው። በተረፈ ደግሞ ከወደዳችሁት ላይክ ለቤተሰቦቻችሁ ለዘመዶቻችሁ ላይክ በማድረግ እንዲጠቀሙ ታረጉ ጥሩ ነው ያስባለሁ። እንግዲህ እዚህ ቻናል ውስጥ እንደዚህ የሚያከሳኝ አንገቴን አታውጡም። አንገቴ በጣም ያስቸግር የነበረው ውፍረት አንገቴ ነበር የሚወፍረው አንገቴ ፊቴ ይሁን አንገቴ እየከሳ የምጠቀምበትንም እዚህ ቪዲዮ እዚህ ቻናል ውስጥ ብዙ የዳይት ነገሮችን ያገኛሉ። እንዲሁም ለፊት ለቆዳ እንዲሁም ደግሞ ትራዲሽናል ኢትዮጵያን ፉድ የሀበሻ ፉድ በሙሉ ትራዲሽናል በዚህ ቻናል ውስጥ ያገኛሉ። ምንም ነገር ለጤና የሚጠቅሙ ነገሮችን ሁሉ እዚህ ውስጥ ያገኛሉና አዲስ የመጣችሁ በዛሬው ቀን ደግሞ ሰብስክራይብ የምትለዋን በመጫን ኦል የምትለዋን ክሊክ በማድረግ አዳዲስ ቪዲዮ እንዲደርሳችሁ አድርጉ ማለት ነው። በተረፈ እንግዲህ እወዳችኋለሁ ተመልካቾቼ በሙሉ። በመቀጠል ደግሞ በዚህ ከዚህ ቪዲዮ ስር የመጀመሪያ ኮመንት ስር የቴሌግራም ሊንካችን አለ። የቴሌግራም ሊንካችን ውስጥ እህቶቻችንን እናቶቻችንን ቤተሰቦቻችንን የማበረታታት እህቶች ሴት እህቶቻችን የተጎዱትን በማጽናናት በመምከር እንዲሁም በኢኮኖሚ በመርዳት የምንተባበርበት የቴሌግራም ግሩፕ ነውና በዛ ቴሌግራም ግሩፕ ውስጥ በጣም በጣም መልካም ነገር ይማሩበታልና ጎራ ይበሉ። የቴሌግራም ቻናላችን ወርልድ ዋይድ አበሻዊት ይባላል። ጎራ ይበሉ ይጠቀማሉ ነው የምለው። እንግዲህ ይሄንን ቪዲዮ ከወደዳችሁ በድጋሚ ላይክ አድርጉት ሼር አድርጉት ወደ አዲሱ ስራ ልወስዳችሁ እንደምትወዱ ስገጠኛ ነኝ። ጥያቄያችሁን ግን እንዳትረሱ ጠይቁ ጠይቁ። እሺ ወደ ቪዲዮ እንሂድ። ውፍረቱ ከለሩ እንዲሁም ደግሞ ደረጃም ጊዜ መቆየቱ የሚገርም ነው። አሁን እንግዲህ ጠላይ ለመጥመቅ እንደ ሀገር ቤት በግራዋ እኔ እንግዲህ እንደነገርኳችሁ ከኢትዮጵያ ግራዋ ደረቅ ግራዋ ይዤ መጥቻለሁኝ። አሁን እንግዲህ በግራዋ በደረቅ ግራዋ ሞቅ ያለ ውሃ ጨምሬ ጋኔ ውስጥ እንግዲህ ይሄ ጠላ ጋኔ ነው ለኔ ጋኔን በደንብ አድርጌ በግራዋ ሽት አድርጌ አጥበዋለሁ ማለት ነው። ይህንን ያደረኩበት ምክንያት ልክ የኢትዮጵያን ጠላ ቴስት እና የኢትዮጵያን ጠላ ውበት እንዲሁም የባህላችንን ጋን አስተጣጠብ እንዴት በግራዋ እንደምናጥብ የምናይበት ያው ግራዋ ሲባል ግራዋ ማለት እንግዲህ የሚያጠራ የሚያጸዳ ነገር ነውና ጋናችንን በደንብ ያጸዳል ማለት ነው። በመቀጠል በወይራ አጥረዋለሁ። ወይራም ያው የሀገር ቤት የእንጨት ወይራ ማለት ነው። እናንተ ወይራን ካላገኛችሁ በስኳር ማጠን ትችላላችሁ። ግራዋውን ካላገኛችሁት በንጹህ ውሃ ጋናችሁን ማጠብ ይቻላል ማለት ነው። ግዴታ አይደለም፣ እኔ ስላለኝ ነው ይህን የተጠቀምኩትኝ። አሁን እንግዲህ ጋኔን ወይም ደግሞ እንስራይን በእንደዚህ ሁኔታ በደንብ ጥን አደርገዋለሁ። እንደምታውቁት ደግሞ የወይራ ሽታ በስማም ልብ ነው የሚያጠፋው፣ በጣም ነው ደስ የሚለው። እንደዚህ ፍን እስከሚል በደንብ አጥኜ ከድኜ አስቀምጠዋለሁ ለትንሽ ደቂቃ ማለት ነው፣ ለመጠንሰስ ማለት ነው። እንግዲህ ጌሾ ብቅል ከኢትዮጵያ ይዤ የመጣሁት ነው። አሁን
በደንብ ግን ማጠሩ ይጣቀማል እንሰራውና ለቴስቱ ለጠላው ቴስት ራሱ በጣም ነው የሚያጣፍጥልን አሁን እንደዚህ ክድን አርጌ ለትንሽ ደቂቃ አስቀምጣዋለሁኝ ከዛ ጌሾዬን አሰካቻለሁ ማለት የተፈጨ ጌሾ ነው ከኢትዮጵያ ይዤ የመጣሁትኝ የተፈጨ ጌሾ እንግዲህ አያችሁት እንደዚህ በላስቲክ የታሸገ ነው አሁን አንድ የሻይ ሲኒ የሚሆን የጌሾ ቀጣሉ ጌሾ ነው አንድ የሻይ ሲኒ የሚሆን እንደዚህ አውጥቻለሁኝ አሁን ይሄንን እንግዲህ ጋኒ ውስጥ እጨምራለሁ ታውታላችሁ የወይራው ጭስ ፍን አርጎት ቤቱ ራሱ ደስ የሚል ሽታ አለው ባይ ዘ ወይ ወይራ ጭስ በጣም ነው የምወደው አሁን ጨመርኩኝ 1 ሊትር ውሃ ጨመርኩበት ማለት ለአንድ ሲኒ የጌሾ 1 ሊትር ውሃ ጨምሬበት በደንብ እንግዲህ በንጹህ ማማሰያ እንጨታለኝ እንደዚህ ማማሰያ በንጹህ ማማሰያ በደንብ አርጌ ደባልቀዋለሁ ማለት ነው በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የመጣችሁ ደውሏን ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ ቪዲዮውን ከወደዳችሁት ደግሞ ላይክ ብታደርጉት ለሌሎች ይደርሳል ማለት ነው ጥያቄና አስተያየታችሁን በኮመንት ስር አስቀምጡልኝ አያችሁት አሁን ጌሾ እንደዚህ በደንብ ምትታረገው ብትብት አረገውና ጨለማ ቦታ ወይም ደግሞ ደበቅ ያለ ቦታ ላይ አስቀምጣዋለሁኝ አሁን እንግዲህ የምጠቀመው እዚህ ጋር ነው ሚስጥሩ የዚህ ጠላ ሚስጥር እዚህ ጋር ነው ሚስጥሩ ምንድነው እኔ ተጠቀምኩትኝ ኦት ኦት ማለት በአጃ ነው ይሄ ጠላ የተጠመቀው አያችሁት ቂጣውን የጠላው ቂጣውን የተጠቀምኩት ኦት ነው የኦት ቂጣ ነው የተጠቀምኩትኝ ምክንያቱም ኦት በጣም ለጤና የሚጠቅም ነገር ነው ለሆዳችን ለሰውነታችን እንደገና ራስ ምታትም አይኖረው ብዬ ስላሰብኩኝ ኦትን በለጥ አርጌ ትንሽ አንድ እጅ የሚሆን ደግሞ ገብስ ጨምሬበታለሁኝ ትንሽ ነው ገብስ የጨመርኩትኝ አሁን ኦቱንና ገብሱን አንድ ላይ በደንብ ሽት አርጌ አቦከዋለሁ ማለት ነው ያው ለጠላ ቂጣ እንደሚሆን እንደዚህ ካቦካው በኋላ በመጥበሻ እጋግረዋለሁኝ ይሄ እንግዲህ የሚሆነው የጠላ የቀጠሉ የጌሾ ቀጠሉ ተበጥብጦ 3 ቀን ሆኖታል ማለት ነው በ3ኛው ቀን የጠላ ቂጣ እጨምራለሁ አሁን ለ3ኛው ቀን ነው የጠላ ቂጣዬን እያዘጋጀው ያለሁት አሁን ይሄን የኦት ቂጣ እንደዚህ በመጥበሻዬ በስሱ አድርጌ እጋግረዋለሁኝ እንዲየከደውኩ ቃ እንዲልልን ቃ ማለት አለበት ማለት መድረቅ አለበት ብስል ብሎ ማለት ነው እንደዛ እንዲሆንልኝ እያገላበጥኩ በደንብ አበስለዋለሁኝ ደረቅ እንዲልም አረጋዋለሁ ማለት ነው አያችሁት አሁን ይሄ ቂጣ ራሱ ለምግብነት የምትጠቀሙት ይሄንን ቂጣ ቅቤ ወይም በርበሬ ቀብታችሁ በዘይትና በርበሬ ኦሊቭ ኦይል ቀብታችሁ ብትበሉት በጣም ነው የሚጣፍጠው አሁን ቂጣው እንግዲህ ካለቀ በኋላ እንደዚህ ቆራርሼ እንዲቀሰቅስ አደርገዋለሁኝ ነው ደረቅ ብሏል እና ቂጣውም ክርድድ ያለ ነው ሁሉ ማለት ኦቱ የደቀቀ ስላልሆነ ከርደድ ያለ ቂጣ ነው በጣም ሶፍት ቂጣ አይደለም አሁን ቂጣው እንደዚህ በደንብ ከደረቀ በኋላ እንግዲህ ይሄ ጌሾ 3 ቀን ሆኖ አብያቸዋለሁ ከተጠነሰሰ አያችሁት ፈልቶ እንደ መፍላት ነገር አርጎታል አሁን በመቀጠል ቂጣውን እጨምራለሁ ቂጣው ከቀዘቀዘ በኋላ ማለት ነው የአጃውን ቂጣ ጨመርኩኝ አሁን እንደዚህ የአጃውን ቂጣ ከጨመርኩኝ በኋላ
بقل جمر كوي مالت بقل يتتكام كتوين هولتي شوربة مانكا يميون بقل نيجا جمر كت انا ينجت دفن ينجت جيشو هالين السون تتكام يالو انا انتا يدكت اجيشو كالاتشو يتوكتا السون مجمر چلالاتشو اني باقات عامي يالين جيشو دفن سلوانا ازي يموك تبت موك اجاسل لليلين زمبي يدفن جيشو جمر ريبت هالوين اهون هلون مجمر كتن ጌጣውን ጌሾውን በቁሩን አንድ ላይ ድብልቅ አረጋዋለሁ ማለት ነው ከጥንስሱ ጋር ጥንስሱ ያው የጌሾ ቀጣል ነው አሁን በደንብ አርጌ በንጹህ ማማሳይ በደንብ አማስለዋለሁ አሁን እንደዚህ በደንብ ከደፋለቀ በኋላ ይሄንን ክድን አረግና ይሄንንም ደግሞ لا سوست كأن أسكمت أوان لو مالتنا إنك دي بايزاوي إهين نتألا بايلا بيتي تألا بات آم سلميوت كيتو بيا بكالنا كيشو هم تجي دبكينو يمت أمكو سربرايز لاركو سلفل لكو مالتنا لغن نابعال تألا تأمكي بقالونم بقالا ماس مسل አሁን እዚህ ጋር ነው እንግዲህ እዚህ ጋር ደግሞ አሻሮ አሻሮን እንደዚህ ለማድረግ የተጠቀምኩትን የገብስ ነው ገብስ ቆልቼው ከዛ ፈጨውት በቡና መፍጫ ከፈጨውት በኋላ በቡና መፍጫ እዚህ ጋር እንደ እንኩሮ አደረኩት ማለት ነው ገብሱን በኦቨን ነው እንደዚህ የቆላሁት ኦቨን ውስጥ ከተትኩት ኦቨን ውስጥ እስኪያረ ድረስ አስቀመጥኩት ማለት ነው ካረረ በኋላ አውጥቼ ፈጭቼ ይሄንን የመሰለ ከለርና አሻሮ ሆኖልኛል ማለት ነው አሁን እንኩሮ ያረኩ ነው ማለት ነው በአማርኛ እንኩሮ ነው የሚባለው እንኩሮዬን አድርጌ ጨረስኩኝ አያችሁት አሁን እንኩሮ በእንደዚህ መልኩ ከወጣ በኋላ አቀዘቅሰዋለሁ እስከሚቀዘቅስ ተጠብቀዋለሁ በዚህ አጋጣሚ በዚህ ቻናል ውስጥ የኢትዮጵያ ምግብ ትራዲሽናል ምግባችንን በሙሉ ያገኙበታል እንዲሁም ለቆዳ ለዳህይት የሚሆኑ ምግቦችን ያገኙበታል እንዲሁም ለጸጉራችን ትሪትመንት ያገኛሉ ለቆዳችን ለፊታችን የሚሆኑ ትሪትመንቶችንም ያገኙበታል እዚህ ቻናል ውስጥ የማታገኙት ነገር የለምና ወደ ቻናሌ እየገባችሁ ጎብኙ ነው ማለት አሁን አሻሮ ከቀዘቀሰ በኋላ ድፍድፍ ውስጥ ጨምራለሁ አሻሮን ማለት ነው እንግዲህ አሁን አሻሮን ደግሞ ጨምሬ በደንብ ሚክስ አርጌ እደባለቀዋለሁ አሁን እንደዚህ ድብልቅ አርጌ ከጨረስኩኝ በኋላ ክድን አርጌ ይሄንንም አሁን ለሶስት ቀን አስቀምጣለሁ ማለት ነው በሶስት ቀን ውስጥ ግን አንድ ሁለት ጊዜ እንደገና እያየው እደባልቀዋለሁ ማለት ነው እንደዚህ እደባልቀዋለሁ ሁለት ሶስት ጊዜ እደባልቀዋለሁኝ አሁን በዚህ ሁኔታ እያለ እንግዲህ እንዲፈላ አድርገዋለሁ ማለት ነው አሁን አያችሁት አሁን ከሶስት ቀን በኋላ እንደዚህ ሆኖልኛል አሁን እንግዲህ ጠላዬን አጠለዋለሁ ማለት ነው ማጥለያ የተጠቀምኩት እንግዲህ ይሄኛውን ወንፊት ነገሩን ነበር የተጠቀምኩትኝ በኋላ ግን ቀይሬ ባቡጀዲ ጨርቅ አድርገዋለሁ ይሄኛው ትንሽ ዘርዘር ያለ ስለሆነ በደንብ አያጠለልንምና ለሁለተኛ ጊዜ ባቡጀዲ ጨርቅ አርጌ አጥልዬ ቆንጆ ፊልተር ጠላ ወጥቶልኛል ማለት ነው ይሄ መታውት ፊልተር ጠላ አግኝቻለሁኝ በጣም የሚጣፍጥ ቴስቱ ልዩ ሆነ የአጃ ጠላ ገብስም አለው ግን አጃው ነው ሞር ብዙ ያለው ማለት ነው ይሄን የመሰለ ራስማም ጤና የሆነ የአጃ ጠላ ጠምቄያለሁ ማለት ነው እናንተም እንደምትወዱት እርግጠኛ ነኝ ይሄንን እንግዲህ በእንደዚህ አይነት መንገድ አርጋችሁ ይሄንን የአጃ ጠላ ተጠቀሙ ውዶቼ ጤናችንን በቤታችን ጤናማ በሆኑ ነገሮች ምግቦቻችንን ለወጥ ያደረገን ማዘጋጀት እንችላለን ማለት ነው ሰርታችሁ ቀምሳችሁ ደግሞ በኮመንት ስራ አስቀምጡልኝ
እንዲሁም ይሄን ቪዲዮ ከተዳችሁት ላይክ አድርጉት አዲስ በዛሬው ቀን ይመጣችሁ ደግሞ እንዲሁም ሰብስክራይብ በማድረግ ኦል የምትለውን በማድረግ ወደ ቤተሰቤ እንድትሆኑ ጠይቃለሁ ደና ሆኑልኝ።